ብዙ ሰዎች የጌታ ኢየሱስ ክርስቶስ ደም የሚያነጻ ብቻ ነው የሚመስላቸው በደም ውስጥ ግን ህይወት አለ መንገድ አለ ድምጽ አለ ጥበቃ አለ ኪዳን አለ ኃይል አለ የማንጻት አቅም አለ በደም ውስጥ ጻፊ ስለ ክርስቶስ ኢየሱስ መናገር ሲፈልግ አዲስ ኪዳን መካከለኛ ወደሚሆን ከአቤል ደም ይልቅ የሚሻለው ወደሚናገር ብሎ ሲል መጽሐፍ ቅዱስ የክርስቶስን ደም የሚያነጻጽረው ከአቤል ደም ጋር ብቻ ነው። ከአቤል ደም ይልቅ የሚሻለው ወደሚናገር ወደ ክርስቶስ ደም ደርሳቸዋል ብሎ ሲናገር በአቤልና በክርስቶስ ኢየሱስ መካከል የሚገርም አይነት ምስስሎች አለ። ኢየሱስ ጻድቅ ነው፣ አቤል ጻድቅ ነው። ኢየሱስ እስከ መስቀል ድረስ ታዛዥ ነው፣ አቤልም ታዛዥ ነበረ። ኢየሱስ ንጹህ ነው፣ አቤልም ንጹህ ነው። አቤል ከቃየልቅ የሚበልጥ መስዋዕት በእምነት ለእግዚአብሔር አቀረበ ካለ የእምነት ሰው ነው። ሲቀጥል ደግሞ እግዚአብሔር ለመስዋዕትነት የሚፈልገውን ጉዳይ በግ እንደሆነ አውቆ ያለውን ገሎ የገባ ሰው ነው። እግዚአብሔርን የሚታዘዝ ሰው ነው። ብዙዎች ሲሞቱ ጸጥ ብለዋል። ሞቶ ግን ሞቱ እስካሁን ድረስ የሚናገርለት ከመቃብር አልፎ መልእክት የሚያስተላልፍ ሰው አቤል ይባላል። አቤል የበጎች እረኛ ነበረ። ኢየሱስ መልካም እረኛ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። አቤል የበግ መስዋዕት አቀረበ። ኢየሱስ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ አድርጎ ራሱን መስዋዕት አድርጎ አቀረበ። እግዚአብሔር የአቤልን መስዋዕት እንደተቀበለ ልክ እንደዚሁ የክርስቶስን መስዋዕት ተቀበለ። አቤል ያለ ምንም ምክንያት በወንድሙ የተጠላ ነበር። ኢየሱስም በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ያለ ምንም ምክንያት በወንድሞቹ የተጠላ ነበር። አቤል ለሞት የተዳረገው በቅናት ነበር። ኢየሱስንም ለሞት አሳልፎ የሰጡት በቅናት ነው። በሽታቸውን ፈውሶ ምግብ ሰጥቷቸው ሬሳቸውን ቀስቅሶ ተአምር አድርጎላቸው ብዙ እንቆቅልሻቸው መልሶ ያለ ምንም ምክንያት የተጠላ ነበር። ልዩነታቸው ኢየሱስ የአቤልን ደም በመልእክት ይበልጠዋል። የአቤል ደም ለቁጣ፣ ለቅጣት፣ ለፍርድ ሲጮህ የኢየሱስ ደም ለምህረት ይጮኋል፣ ለይቅርታ ይጮኋል፣ ለማዳን ይጮኋል። ከአቤል ደም ውስጥ የምትሰሙት ተገድያለሁ ፍረድልኝ የሚል ጩኸት ነው የምትሰሙት። ከኢየሱስ ደም ግን የሚያደርጉትን አያውቁምና ይቅር በላቸው፣ ይቅር በላቸው። በአቤል ደም ምክንያት በቃየል ህይወት ላይ የሆነው እንደዚህ ነው። እግዚአብሔርም ቃየልን ረገመው፣ ምድር ኃይሏን እንዳሰጠ አለው። እሱ ብቻ አይደለም፣ ከምድር ፊት አሳደርከኝ አለው። እሱ ብቻ አይደለም፣ ከእንግዲህ በኋላ ኮብላይና ተቀበዝባዥ ሆናለሁ አለ። የአቤል ደም በቃየል ላይ መርገም ነው ያመጣው። የኢየሱስ ደም ከዓለም ላይ መርገም ነው የሻረው። ከአቤል ደም የተነሳ ቃየልን በረከት ከለከለው። ከክርስቶስ ደም የተነሳ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረከው። ቃየል በገደለብኝ በአቤል ፋንታ እግዚአብሔር ዘር ተክቶልኛል ስትል አቤል የሚተካ ነው። ኢየሱስ መተካ የሌለው በክርስቶስ ደም ውስጥ ያለው ድምፅ የምህረት ድምፅ፣ የይቅርታ ድምፅ፣ የደግነት ድምፅ። የአቤል ደም በገዳዩ ላይ ይጮኋል። የክርስቶስ ደም ለሟችም ለገዳይም ይጮኋል። ገዳይ ነፃ እንዲወጣ ምህረት እንዲደረግለት ሟችም ልክ እንደዚሁ እግዚአብሔር ምህረት እንዲያደርግለት ለሁለቱም ይጮኋል። በሁለተኛ ደረጃ የኢየሱስ ደም የአቤልን ደም በጊዜ ይበልጠዋል። የአቤል ደም አንድ ጊዜ እግዚአብሔር የቁጣ ሰይፍ ተነስቶ ቃየልን ከቀጣ በኋላ ጸጥ ይላል። የክርስቶስ ደም አንድ ሰው ምህረት እስኪያገኝ ብቻ አይደለም ይጮኸው፣ ምህረትም ካገኘ በኋላ ቀጥሎ ይጮኋል። ለምን? ሰው ቀጥሎ ሊደክም፣ ቀጥሎ ኃጢአት ሊያደርግ፣ ቀጥሎ ሊሳሳት ይችላልና። አንድ ጊዜ ምህረት ተቀብሏልና ቀጥዬ ምህረት አልጠይቅም አይልም። የክርስቶስ ደም ከምህረት እስከ ምህረት፣ ከይቅርታ እስከ ይቅርታ፣ ከቸርነት እስከ ቸርነት፣ ከአመታት እስከ አመታት ይመለከተኛል ለሚል ሰው ብቻ አሜን ይባል። ሶስተኛ የአቤል ደምን በቁጥር ሁሉ ይበልጠዋል። የአቤል ደም አንድ ቃየል ላይ ፍርድ እንዲሆን ይጮኋል። የክርስቶስ ደም በሰው ልጆች ላይ ሁሉ ምህረት እንዲሆን ይጮኋል። አንዳንድ ሰው እኮ ታውቃለህ፣ ሁለቴ ይቅርታ አድርጎልህ አልበዛም እንዴ? ለሁሉ ገደብ የለው እንዴ? ሁለቴ እኮ ይኸው እስከዚህ ደቂቃ ድረስ ከምህረት እስከ ምህረት፣ ከምህረት እስከ ምህረት፣ ከምህረት እስከ ምህረት። የሚገርምህ በቃየል ህይወት ላይ የሆነው ሁሉ ተቃራኒ ነው በአንተ ህይወት ላይ የሆነው። ቃየል እንደዚህ አለ፣ ከምድር ፊት አሳደድከኝ አለና ከፊትህም እሰወራለሁ አለ። ቃየል ከዛ በኋላ በምን ድፍረቱ የእግዚአብሔርን ፊት ያያል? በአቤል ደም ምክንያት ቃየል ከእግዚአብሔር ፊት ሲሰወር በክርስቶስ ደም ምክንያት አባ አባት ብለህ የምትጮህበት የልጅነት መንፈስ ተሰጥቶ የፍርሃት መንፈስ ሳትቀበል በድፍረት ከአቤል ደም የተነሳ ቃየል ከእግዚአብሔር ፊት ሲሸሽ ከክርስቶስ ደም የተነሳ የአብ ፊት ለአንተ ተገለጠልህ። አራተኛ በቦታ ይበልጠዋል። የአቤል ደም ከምድር ሆኖ ይጮኋል። የክርስቶስ ደም ለዚህ ፍጥረት ባልሆነች የዘላለም ቤዛነትን አግኝቶ በእጆችም ባልተሰራች ድንኳን ውስጥ ሆኖ ከሰማየ ሰማያት ይጮኋል። አቤል ተገዶ ነው የሞተው፣ ኢየሱስ ፈቅዶ ነው። አቤል እኮ በግድ ነው የሞተው። አምስተኛ በኃይል ይበልጠዋል። የአቤል ደም መርገም ነው ያመጣው፣ የኢየሱስ ደም መርገም ነው የሚሽረው። በአቤል ደም ምክንያት ቃየል ተቅበዘበዘ፣ በክርስቶስ ደም ምክንያት አንተ ቀልብ ገዝተ ሰላም ኖረ ተኛ። የክርስቶስ ደም የአቤልን ደም በኃይል ይበልጠዋል። እንዴት? አንደኛ የክርስቶስ ደም የእግዚአብሔር ደምም ስለሆነ፣ ሁለተኛ እርግማንን የሚያስወግድ ነው። ሶስተኛ መቅበዝበዝን የሚገታ ነው። አራተኛ ቁጣን የሚያስወግድ ነው። በዚህ ሁሉ በካፓሲቲ በፓወር የአቤል እንደሚበልጠው